በ2013 ዓመተ ምህረት የትምህርት ዘመን ዩኒቨርሲቲዎችን ሰላማዊና ደህንነታቸው የተጠበቀ እንዲሆን በዩኒቨርሲቲ ሰላም የሚያስከብሩ የፌደራል ፖሊስ አባላትን ማሰልጠን ማስፈልጉ ተነግሯል። አሁን የምንገኘው በሰንዳፋ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ቅጥር ግቢ ውስጥ ነው። በዛሬው ዕለት እንግዲህ 60 የሚሆኑ የፌደራል ፖሊስ አባላት አመራሮች በከፍተኛ ትምህርት ተቋማት ሰላምና ጸጥታን ለማስከበር ስልጠና እየወሰዱ ነው የሚገኙት። በ45 ዩኒቨርሲቲዎችና በ15 ቅርንጫፍ ካምፓሶች እንግዲህ ሰላምና ጸጥታን እንደሚያስከብሩ ነው የተነገረው። በ2012 ዓ.ም በኮሮና ቫይረስ ምክንያት ተቋርጦ የነበረውን ትምህርት እንግዲህ በ2013 ዓ.ም በመከላከል እንግዲህ እንዲቀጠል በመንግስት በኩል አቅጣጫ መወሰኑን ተከትሎ የተለያዩ ቅድመ ዝግጅቶች የተከናወኑ ነው የሚገኙት። እንግዲህ በጤና ሚኒስቴርም የወጣውንም የኮቪድ መከላከያ ፕሮቶኮልም እንዲሁ እንደሚያስጠብቁ ነው የተነገረው። እነዚህ ልጆች በእድሜያቸውም ለጋ ናቸው። የመማር መብት አላቸው። የመኖር መብት አላቸው። በሰላም የመማር መብት አላቸው። አገራቸው ነው። በአገራቸው ላይ ጥያቄ ቢያነሱ ቢሟገቱ ይፈቀድላቸዋል። ጥያቄ ቢያነሱ መብታቸው ነው። ነገር ግን የህይወታቸው ደህንነት ጉዳይ አደጋ ውስጥ የሚጥል ማንኛውም እንቅስቃሴ እነሱን ስጋት ውስጥ የሚጥል እነሱን ችግር ውስጥ የሚጥል እንቅስቃሴ ዩኒቨርሲቲ ግቢ ውስጥ አይፈቀድም። በ2012 ዓ.ም ተምረት በኮሮና ወረርሽኝ ትምህርት ከመቋረጡ በፊት በከፍተኛ ትምህርት ተቋማት ተማሪዎች ላይ የአካል ጉዳት ደርሷል፣ ለህልፈተ ህይወትም ተዳርገዋል። በዘንድሮ ዓመት እንደዚህ አይነት ችግሮችን ለማስቀረት ዩኒቨርሲቲዎች ካላቸው የጸጥታ አካላት በተጨማሪ በዩኒቨርሲቲ የሚሰሩ የጸጥታ አካላትን ማዋቀር አስፈልጓል ተብሏል። የፌደራል ፖሊስ በሀገሪቱ ካሉ ብሔረሰቦች ተዋቅሮ ተገቢውን የፖሊስ ሙያ ስልጠና ወስዶ ለመላ ሀገሪቱ አገልግሎት የሚሰጥ ተቋም ነው። ይሄ ኃይል በዩኒቨርሲቲዎች በሚገባበት ጊዜ አንደኛ የዩኒቨርሲቲው ማህበረሰብ ሲባል ቦርድ፣ እንዲሁም የዩኒቨርሲቲው አስተዳደርና የሚመለከታቸው ዩኒቨርሲቲው አካላት፣ ሁለተኛ የአካባቢው ማህበረሰብ፣ ሶስተኛ የክልል መንግስታትና የክልል ጸጥታ አካላትን በማስተባበር ዩኒቨርሲቲዎቻችን ያለምንም የጸጥታ ችግር ትምህርታቸው እንዲቀጥሉ የማድረግ ጉዳይ ነው። የፌደራል ፖሊስ አመራር አባላቱ ለሁለት ቀን በሚቆየው የስልጠና ጊዜያቸው የከፍተኛ ትምህርት ተቋማት ባህሪን፣ የተማሪዎች ባህሪንና መሰል ጉዳዮችንም ይሰለጥናሉ ተብሏል። ከማንኛውም የጸጥታ የደህንነት ስጋት ውጪ ሆኖ ማሰብ መመራመር እንዲችሉ ተማሪዎቹን ከሚደርስ ከየትኛው አደጋ ደግሞ ለመከላከል ሰራዊቱ ራሱ ስለ ተቋማቱ ተገንዝቦ ስምሪት እንዲያገኝ ለማድረግ እየተሰራ ያለው